No, no. Eid Mubarak, happy. Eid Mubarak. Dada, Eid Mubarak. Eid Mubarak. Assalamu alaikum. Happy Eid for everyone in the world, for Muslim people in Ethiopia, in Tunis, in Gaza, everywhere in the world. Bella, you are welcome. Oh. This is the sweet that we prepared. Yes, Eid, I know you are a professional baker. Hi everyone, Tainas Tilling, Bellaning, Oscar is here. Lamillaw Yaslimna Mnetakatayoch, Unquan Le Eid Al Fetir Baal, Besalam Adresatu Lamalet Wadalo, Beethop A Mitigenu, Bamelalami Mitigenu, Edwendumoche, Zamedoche, Unquan Le Eid Al Fetir Baal, Besalam Adresatu. እንግዲህ ያው እኔም እዚህ ያለሁበት የምኖርበት ከተማ ሀገር ሳውዲ አረቢያ ሪያድ ውስጥ ነው ያለሁት። ኦፍ ኮርስ የጾሙ በዓልና ድባብ ሞር ሚታይበት ሞር ቫይቡ ያለበትና የእስልምና መዲና የሆነ ሀገር ነው ያለሁት የምኖረውና ሶ ሞር የበዓሉን ቫይብና ድባብ ፊል ማድረግ አጋጣሚው ነበር። ጓደኞቼም አሉ። የኔ ጓደኞች ቱኒሺያኖች ናቸው። ያለውን ሁኔታ እንግዲህ ከባለፈው ቪዲዮዬ ላሳያችሁ ሞክሬያለሁ። ካላያችሁት ወደ ኋላ ተመልሳችሁ ማየት ትችላላችሁ። ከአንድ ወር የጾም ቆይታ በኋላ ዛሬ የኢድ አልፈጥር በዓል ላይ ደርሰናል። ያው እኔም እንግዲህ ኤክሳይትድ ነኝ። ምንም እንኳን የክርስትና እምነት ተከታይ ብሆንም ከነሱ ጋር ጾሙን ሳምሃው ተሳትፌያለሁ ማለት ይችላልው። በኢፍጣሩም በጾሙም ጥሩ ጊዜ ሳሳልፍ ቆይቻለሁ። በተለይ ደግሞ ያው ኳራንታይን ላይ እንደመሆናችን ለኛ አንድ ላይ ለመሰብሰብና ጥሩ ጊዜ ለማሳለፍ ጥሩ አጋጣሚ ነበር። ሶ ዛሬ ላይ እንግዲህ ያው የኢዳል ፈጥር ቀን ነው። እዚ ሳውዲ አረቢያ ውስጥ በጣም ሙቀቱ ስለጀመረ ማታ ላይ ለማክበር ስለወሰንን አሁን እንግዲህ ያው እየተሰባሰብን ያለ ነው። በዚህ አጋጣሚ ለነግራችሁ የምወደው ያው የምንሰባሰበው ምክንያቱም ሁላችንም አንድ ላይ ነው የምንኖረው። ከዛም ባሻገር ደግሞ ፍላይት ይሄድን አይደለም ወይም ደግሞ ሌላ የውጭ ሰው ያገኘን ስላልሆነ አንድ ላይ ነው ኳራንታይን ላይ ያለ ነው። ለዛ ነው ለምንገናኘው እንጂ አሁን ባለው ሁኔታ ያው ሶሻል ዲስታንስ መጠበቅ አለበት። ሁሉም ሰው በየቤቱ ነው መሆን ያለበት ያንን እናቃለን። ግን ሁላ ዴሊ ኤቭሪዴ የምንገናኝ ሰዎች ስለሆንን ለዛ ነው ያው አሁን የምንሰበሰበውና ያው ሚስ አንደርስታንድ እንዳታደርጉን ብዬ ነው ይሄንን የምነግራችሁ። ከዚህ ባለፈ ደግሞ ኢንስታግራም ስቶሪ ላይ ስዊት የተለያዩ ስዊቶችን አሳሳያችሁ ነበርና ያንን ሁሉ እንዴት ነው የምትበሉት እንዴት ሰርቫይቭ ታደርጋላችሁ ጂም ዝግ ነው ምናምን ያላችሁ ሰዎች አላችሁና ያው ጓደኞቼም ደሞ ጠይቃችሁኛል። አንድ ነገር ምነግራችሁ እኔ ሲጀመር ስዊት እስከዚህም ነኝ ያን ያህል የስዊት አፍቃሪ አይደለሁኝም። ያው ያንን ባህሉንና ያለውን ቫይቡን ድባቡን ለማሳየት ያህል ነው እንጂ ያንን ሁሉ ስዊት እኔ እበላለሁ ማለት አይደለም ወይም ደግሞ እነሱም ያንን ሁሉ ይበላሉ ማለት አይደለም። ያው ለተወሰነ ለጓደኞች ይላካል ለሰው ይሰጣል። ሶ እንሰራዋለን እንጂ ሁሉንም እኛም በለዋለን ማለት አይደለም። ሶ ዶን ጌት አስ ሮንግ። ከዛ በተጨማሪ ደግሞ ጂምም ቢዘጋ ኢቭን ጂምም ክፍት ባለበት ኖርማሊ ውጭ ነው እኔ ኤክሰርሳይዝ ማድረግ የሚመቸኝ ኢቭን ከጓደኞቼ ጋር ውጭ እንሮጣለን ኮምፓውንድ ውስጥ። ሶ ኢት ዳዝ ማተር ጂም ተዘጋ ማለት ጂም አንሄድም ማለት አይደለም። አይ ሚን ኤክሰርሳይዝ አናደርግም ማለት አይደለም። ዳዳ ኢት ሙባሪክ ኢት ሙባሪክ ሴት አወር ሲስተር አወር ኤቭሪቲንግ ዴር ሲስተርስ ኤንድ አም ዴር ሲስተር ፍሮም አናዘር ማዘር አናዘር ወርድ ሴት ኢት ሙባሪክ ኢን አረቢክ ኢን አረቢክ ኢን አረቢክ عيدكم مبروك كل عام وانتم بخير. What's the answer when somebody say Eid Mubarak? سنين دايما Tunisian in Tunisian. Okay, yes. They are from Tunisia. Yes, so it's different in Saudi Arabia in Tunisia, right? Yes, they are coming. Okay, Mwadada. Thank you. So guys, anyway, my hair messed on one እና በዓሉ ያው እንዴት እንደሚሆን እንግዲህ ያሳያችኋለሁ ማለት ነው። እዚህ ጋር የምታዩት ዳርዳር ላይ በቀጣይ ቪዲዮ የማሳያችሁ ይሆናል እንዴት እንደሰራ ነው። እኔና ኑኑ ጓደኛዬ እነን አብረን እየሰራ ነው። ሶ ሌላ ቪዲዮ ላይ ሳያችኋለሁ። ኢት
كل عام وانتم بخير يا ربي، وان شاء الله ربي يحييكم الامثال سنين دائمه يا ربي، ان شاء الله ربي يوفى علينا هالكورونا. نعرف you are not understand Arabic but it's happy Eid in Tunisian language. I wish happy Eid for Ethiopian, Tunisian, all the people Muslim in the world. Happy Eid. Love you Bella. Thank you so much, Bella. Welcome. Merci, Habibi. Habibi. Thank you. Welcome, Habibi. Thanks, baby. No. So this is all Tunisian. How about other Arabic countries? They don't make sweets like this? I thought it's all the same. No, not the same, no. Why? I mean, what's the difference? It's like a samosa, but inside with nuts. With nuts, yeah. I like it. Oh my god. Okay, I will try this. Thank you so much. Eid Mubarak, everyone! ሌላ አንድ ነገር ለመጨመር ያህል የኔ ጓደኞች ቱኒሺያኖች ናቸው so እንደ ሌላው ናሽናሊቲ ብዙም ኮንሰርቫቲቭ አይደሉም ወይም ደግሞ አይ ዶንት ኖ እንዴት እንደማስቀምጠው አላቅም ግን ያው ላይክ የሚለብሱት ሞር ትራዲሽናል ሳይሆን ዌስተርን የሆነ የአለባበስ እንትን ነው even any I was expecting የሆነ የአረብ ባህላዊ ነገር እንለብሳለን ብዬ ነበር ያሰብኩትኝ ግን እንደዛ አይደለም ግን አዲስ ነገር መልበስ ደግሞ ባህላቸው ነው የነሱ ብቻ ሳይሆን በአጠቃላይ ለኢድ አዲስ ነገር ከተገኘ ይለበሳል so እችን point mention ላረግላችሁ ፈልጋለሁ anyway ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ ባጭሩ ከኛ ጋር የነበረው የኢድ አልፈጥር በዓል ምን እንደሚመስል ለማሳየት ነው ሞከርኩትኝ ቪዲዮን ስላያችሁት እንግዲህ በጣም አመሰግናለሁ እንኳደዳችሁት ላይክ ማድረግ አትርሱ ከፈለጋችሁ ደግሞ ሰብስክራይብ ማድረግ ትችላላችሁ most welcome thank you for watching bye